ከዱባይ ማለት ነው። ይሄ ይሄ የሩቅ ጊዜ ታሪክ ምናምን አይደለም። አሁን ከአንድ ወር ከምናምን በፊት የነበረ ታሪክ ነው የምነግራችሁ። ማርያምን የምሬን ነው፣ የቀለድኩ ምናምን አይደለም። አንድ ወር ከ15 ቀን በፊት ምናምን አዲስ ዓመት ከመምጣቱ በፊት ማለት የነበረ ታሪክ ነው የምነግራችሁ። ይቅርታ እንግዲህ ስምሽን አልጠቀሙም፣ ዝም ብዬ ነው የማወራው እና ተርኩቱ ለካስ እናንተማ ገና ብዙ ነገር ተስረሱ ያላችሁ አይበላለሁ። እና ስቡ የሀገሬ ልጆች ሪል ታሪክ ነው የምነግራችሁ። ጌታ እሺ በሉ። ከዛም 12 ዓመት ሰርታ ትመጣለች ልጅቷ ማለት ነው። 12 ዓመት ሰርታ ስትመጣ እዛ ሁና ብር አላከችለትም ለልጁ ማለት ነው። ምንም ብር አላከችለትም። ከዛም በኋላ መጣች። ደህና ብር ይዛ ነው የመጣችው። ማለት ደህና ብር ስላችሁ ያን ይበቃታል ለእሷ ቢያንስ አንድ ዲዛይር መኪና ይገዛላታል፣ እዛ የመጣችው ብር ማለት ነው። ከዛ ቤዛ መጣች ምናምን፣ ባለ ሁለት መኝታ ቤት ኮንዶሚኒየም ተከራዩ ምናምን ምናምን ከልጁ ጋር ማለት ነው። ከዛ አይ እሱ ስለሚሰራ አንዳንድ ነገር ከቨር ያደርግልኛል ምናምን ትልና የቤት እቃ የሚያስፈልጋትን የቤት እቃ ትሞላለች ማለች ልጅቷ ማለት ነው። ይህ ፍሪጁ ምናምን፣ ይህ ቲቪዩ ምናምን ምናምን ምናምን፣ በቃ ለቤቷ የሚያስፈልጋትን ሙሉ ወጪ አውጥታ የቤት ቀዘጭ ታደርጋለች። ፕሮግራሟ ፕላኗ ምንድን ነው? 12 ዓመት ቆይታለች፣ ማርገዝ ነው የምትፈልገው። እና ስትሞክር እምቢ ይላታለች፣ በመሀል ታረግዛለች። ሰይ በቃ ምናምን ደስ ይላታል ምናምን፣ ላይፍ ይጀምራሉ። በቃ ተጀመረ ትዳር ተብሎ ማለት ነው። ሽማግሌ የተባለ ምናምን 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 መኖር ጀመሩ። ከዛም እያለ ልጁ የሲኖትራከር ሹፌር ነው፣ ሲኖትራከር የሚባለው መኪና ነው የሚነዳው። መኖር ጀመሩ ምናምን ምናምን። በፊት እየመጣ ምሳ ይበላል። የሌሊት ስራ ከሌለው አለች፣ ሌሊት ስራ ይሰራሉ መሰለኝ። አይ ቲንክ እንደዚህ አሸዋ ምናምን ሲዘረግፉ መሰለኝ፣ አይ ዶንት ኖ ያለችኝ ነው የምነግራችሁ። ሌሊት ስራ በቅያ በፈረቃ ነው ሌሊት ስራ የሚሰራል፣ ቀንም ይሰራል አለች። እና እየተቀያየረ ነው እና ቀን ሲሆን ምሳ እኔ ጋ ቤት መጥቶ ነው የምንበለው፣ አብረን ነው የምንበለው አለች። ይሄ የሆነው እስከተወሰነ ወራት ነው በነገራችን ላይ። ከተወሰነ በኋላ የምሳ መምጣት ፕሮግራሙ ይሰረዛል። ውጭ መብላት ይጀምራል። ከሚገባው ገቢ ላይ ምሳ ውጭ ነው የምበላው ማለት ይጀምራል። ገብቷቸዋል። የልጅቷ ብር እየተመናመነ ሂዷል። የላትም፣ እርጉዝ ናት። አሁንም ቀጠለ። የቤት ክራይ ያለባቸው ወደ ስንት ነው? 10 ምናምን ሺህ ብር ነው የሚከፍሉት የቤት ክራይ ማለት ነው። እያሉ ኦልሬዲ ልጅቷ ብሯን ጨረሰች። ከዛም ይሄ የመጣ ምሳ የሚበላው አዳር ሰዓት ላይ አምሽቶ እስከሆነ ሰዓት የሚወጣበት ታይም ላይ ምናምን ምናምን ምናምን፣ ይሄ በቃ የምላችሁ ነገሮች በሙሉ ይቀራሉ። ከዛም ብር አምጣ ሲባል ደግሞ ውጭ ነው የምበላው፣ እንደዚህ ነው እንደዚህ ሳረግ ነው የማምሸው፣ ብር የለም። ከዛስ ልክ መውለጃ ሰዓቷን ጠብቆ ጋይስ ድራሹን አጥፍቶ ስልኩን ዘግቶ ጠፋ። ባለሁለት መኝታ ቤት የምትከራየችው ነፍሰ ጡር ድርስ ናት። ትዳር ብላ ትዳር ይዛ እየኖረች ነው። ስልኩን ዘጋ። ሹፌርን በምን ትይዙታላችሁ የሀገሬ ልጆች? ባይ ዘ ወይ ሹፌር ግሩፖች የሹፌር ግሩፕ ጓደኛ ማቾች እርስ በርሳቸው በጣም ነው የሚደባበቁት። እዚህ ጋር ቢያይሽ ራሱ አንድ ሹፌር እንደተጣላ ከተናገረ አረ አልመጣም ብሎ ነው ሽምጥ ጠይቆ እኮ ተራ ላይ ቆሞ እኮ እያዩት እኮ ነው መኪናው ቆሞ እየተዋወቁ አይ አልመጣም ምናምን ይላሉ አሉ። አልገባም አረ የለም እኮ ምናምን ምናምን ይባባላሉ እርስ በርሳቸው ማለት ነው። ልጅቷ ሆዷ ይሄን ናክሉ ጋይስ ግራ ገባት። እንደው እኔ አንዳንዴ እኔ ጋር የሚነግሩኝ ነገር እኔ ያስጨንቀኛል። ጌታን እውነት እመቤቴን ነው የምላቸው። አረብ ሀገር የምትኖሩ እህቶቼ ማለት ነው አንድ ጥያቄ ልጠይቃችሁ እስኪ። ቢያንስ ስትኖሩ አሁን ሀቢባ ቤት ገብታችሁ ሀሎ ሀቢባ እንደዚህ ሆንኩ የምትሉት ማለት ነው። ስትሰሩ ማዳማችሁ ቤት ስትሰሩ ባባ ወይም የቦስ ወይም ደግሞ ያለቃችሁ የሚስተር ሽቶ እንዴት ነው? ኡዱ እንዴት ነው? ጠረኑ እንዴት ነው? ጠዋት ወደ ስራ ሲሄድ ወይም ደግሞ የሆነ ቦታ ስራም ባይሰራ ተነስቶ ሲወጣ ጠረኑ ቤት ውስጥ እንዴት ነው? ውድ የሚያደርጋችሁ የባሎቻቸው ሽቶ ጥያቄ ነው የምጠይቃችሁ። እኔ ግርም የሚለኝን ታሪክ ልንገራችሁ። እንደዚህ አይነት ቤት ሰርታችሁ አራትና አምስት ዓመት እንደዚህ አይነት ህይወት ውስጥ ኑራችሁ ተመልክታችሁ ኢትዮጵያ ስትሄዱ ላብላብ የሚሸት አበሻ፣
ስራ የማይሰራ የቤት እቃ ግዢ ብሎ የቤት እቃ የሚያስገዛሽ ወንድ ጠዋት ወጥቶ ማታ ሲገባ ላብላ ብብቱ እንኳን ዶድራንት አይገዛም አይገዛም። እንደዚህ አይነት ወንድ አፍቀርኩት። ለሱ ብር ልኬለት እንደዚህ ብድየለት ሽቶ እንኳን የሚጠቀመው ከአረብ ሀገር ይዘሽ የሄድሽው ሽቶ እስኪያልቅ ድረስ ነው እንጂ ሽቶ እንኳን ገዝቶ ለራሱ አይጠቀምም። እንደዚህ አይነት ወንድ የምታፈቁ እህቶቼ፣ ከዛም በኋላ ኢትዮጵያ ስትሄዱ ልክ የሚመስላችሁ 500,000 ብር ካለሽ የቤት እቃ ሙሉ ፍላት ስክሪን ቲቪ ትገዣለሽ፣ ሶፋ ትገዣለሽ፣ ምንጣፍ ትገዥ፣ አንድ ክፍል ቤት ትከራያለሽ። ከዛም በኋላ ህይወትሽን ቼንጅ ያደረግሽ አንቺ ልክ አረቧን ማዳምን ይሆንሽ ይመስልሻል። ያ እስከ መቼ ነው? የአረብ ሀገርሽ ገንዘብሽ እስክታልቅ ድረስ ነው። ቀድሞውኑ ባል ብሎ ነይ ሲልሽ ወይም ደግሞ ላግባሽ ሲልሽ የቤት እቃ ገዝቶ ሊያስገባሽ ይገባል እንጂ የቤት እቃ ገዝተሽለት ከገባሽ ነገ አንቺ እከክሽን ፎሮፎር ቅማል ቅጫም ይይዝሻል፣ እመኚ። ከዛም እሱ ብቻ አይደለም፣ ከሱም ብሶ ደግሞ ከሱም ብሶ ሌላ ሴት ያምረዋል። ድሃ እኮ ጥጋበኛ እኮ ነው ጋይስ። ድሃ ወንድ ጥጋባቸው እኮ መከራ እኮ ነው። እግዚአብሔር ነው የምላችሁ። እንደዛ ብሎ ላብላብ እያለ ጫማው ይሸተተ እኮ ሌላም ሴት ያምረዋል። ሚስት ከአረብ ሀገር አምጥቶ አግብቶ አርጋ አስረግዞ ቤት አስቀምጦ ሌላ ሚስት ድራፍት የሚጋብዛት ደግሞ ሴት ትኖራለች። እንደውም ያለው ልንገራችሁ አይደል፣ ሀብታም ውስጥ ቢያረግም ምንም ቢልም ዘጭ ያለ ቤት ኮንዶሚኒየም ወይ ምድር አፓርትመንት ምናምን ዘጭ ያለ ቤት አስቀምጦች ነው ሀብታም እኮ ቢያንስ ቢያረግ ራሱ ጽድት አድርጎ አኑሮች ነው። ድሃዎቹ ምንም ሳይኖራችሁ የአረብ ሀገር ሴቶች፣ በነገራችን ላይ ሴቶቹ ናቸው እንከፎቹ እኮ ሴቶቹ ናቸው። እኔ ግርም ይለኛል ሰው ያላየው ላይፍ ቢሆን ኑሮ እሺ፣ 4 ዓመት ማዳምሽ ቤት ስትሰሪ የባባ ሽቶ አሽትተሽ ላብላብ የሚሸት ወንድ እንዴት ነው አቅፍሽ የምትተኝው? ነው ጥያቄው። ዋና ፖይንቱ እሱ ነው። ሲቀጥል ይኸውልሽ፣ ነይ ሲልሽ የቤት እቃ ገዝቶ ነው ሊያስገባሽ የሚገባው። አንቺ ስትሄጂ ልትወርጂ ከሆነ 400,000 ብር ይዘሽ የምትሄጂ ከሆነ 400,000 ብርሽን ስራ ማሰሪበት ከሆነ ቀስ እያልሽ እየተጠቀምሽ ልትኖሪበት እንጂ የእሱን ከርስና የእሱን ህይወት ወይም የእሱን ይሄ ከፍራሽ ቤቱ አልጋ ቤት አስገብተሽ ምናምን ልታኖሩ አይደለም። ምድረ ደንቆሮች፣ እኔ እኮ አይገባችሁም እኮ ትመጡና እዚህ ሀቢባ እኔ እንደዚህ ሰርቼ ብር ልኬላት እንደ በእናንተ የተነሳ ሁሉም የአረብ ሀገር ሴት ይሰደባል። እንከፎች፣ እኔ እግዚአብሔር ነው የምላችሁ። የአረብ ሀገር ሴት በቃ ትልቋ ትልቁ ነገሩ አልኳችሁ እኮ ትሄዳለች አይደለ? ከአረብ ሀገር ትመጣች፣ ወንድ ታገባለች፣ ትወልድ፣ ታረግዛለች፣ አንድ ክፍል ቤት ይከራይላታል። ከዛ ፍላት ስክሪን ቴሌቪዥን፣ የሆነ ምንጣፍ፣ የሆነ ሶፋ ምናምን ይገባል። በቀን ላይፋቸውን ቼንጅ ያደረጉ ይመስላችኋል? ስልካቸው አለ እስኪቸግራቸው ድረስ አይሸጡትም። የታች ስክሪን በየቀኑ ቲክቶክ ቪዲዮ ይለቁብናል። ላይፍ የተቀየረ ይመስልሻል? አስተዊ አንቺ ደነዝ አስተዊ፣ የኖርሽበትን አትርሺ። የተሰደርሽው እኮ ወንድ የወንድ ልጅን ህይወት ልቀይር አይደለም። እኔ ግርም ነው የምትሉኝ? እመቤቴን እመቤቴን ነው የምላቸው። እመቤቴን እንዴ! አንዳንዴ እዚህ ሀገር መጥቶ የሚያለቅሱት በአጠቃላይ ከአረብ ሀገር የመጡ ሴት እህቶቻችን ናቸው። ወልደው ልጆ፣ በዛ ላይ ደግሞ ምን ያደርጓቸዋል መሰላችሁ? ጥሏቸው ይሄዳሉ። እሱ ገርሟችሁ ነው አስረግዘው የቤት ክራይ ላለመክፈል ጥሏቸው ይሄዳሉ። እመቤቴን የለም ነው የምትሉኝ? እኔ ጋ እኮ የሚደወለው ስልክ እኮ እዚህ ሀገር እኮ ቸገረኝ ያ እንደዚሁ እኮ ብለው እኮ የሚሉት እኮ እንዳለ የአረብ ሀገር ሴቶች እኮ ናቸው። አስረግዘዋቸው ባዶ ቤት ጥለዋቸው ልክ የአረብ ሀገር ብራቸው ካለቀ በኋላ ይጠፋሉ ወንዶቹ። ማንን ነው የምትጠይቁት? ማንን ነው የምትጠይቁት? ከዛ ሀቢባን ሀቢባ ጋር ደውላችሁ እንደዚህ የምታወሩት ከዛ ሀቢባ ናት የቤት ክራይሽን መሽን ከፍላ የምታኖርሽ እበት እናንተ ሴቶች ግን ጤነኛ አይደላችሁም እንዴ? እኔ ኬት ቆይ፣ እናንተ የሆነ እንትም አምልጧችኋል፣ የሆነ የምክትባት እንትን አምልጧችኋል። ጌታን ነው የምላችሁ፣ አምልጧችኋል። ሰው እድሜ ልኩን ስለ አረብ ሀገር ሴት ሁሌ ትምህርት እያለ ሁሌ ወቀሳ እያለ ይነገራችኋል። አይገባችሁም እናንተ። በቃ እናንተ ንፍጥ ከሆናችሁ ሌላውን አታነፈጡ፣ ጥፉ ከዚህ። እንዲህ አስቀሬው እንደዚህ ብሎኝ ሚስት አለው ልጅ አለው እንደው እናንተ በዚህ ጀበና ጭንቅል ጭንቅላታችሁ ሰብሮ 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 ማስቀመጥ እንዴ! እግዚአብሔርን እኔ ከአረብ ሀገር መጥተው የተቀየሩ ሴት እህቶች ያየሁት ጋይስ፣ እኔ የምለው የምትበሉት ሩዝ ውስጥ የሆነ ነገር አለ ልበል፣ የሆነ ልባችሁን እንዲህ ቡጭ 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 የሚያደርግ እኔ አልገባኝም። የትኛውም ሀገር ያለች ሴት እኮ አይደለችም እንደዛ የምትሆነ ሀገር የአረብ ሀገር ሴት ናት። እያለቀሰች እየጌ እያለች የምታወራው ባለትዳር ነው እንደዚህ ነው እንደዚህ ነው እንደዚህ አድርጎኝ እንደዚህ አስወልዶኝ አስረግዞኝ። እኔ ቀድሞውኑ ስትመጪ 400,000 ብር ይዤ መጥቻለሁ ብለሽ ከነገርሽው ድሮ ስላታለቅሽ ነው እንዴ? ስንት ብር አለሽ ብሎ ከጠየቀሽ የአረብ ሀገር ከአረብ ሀገር ስትመጪ ወንዱ ነገ ታለቅሻለሽ። በቃ እመኝ።
ስንት ብር ይዘሽ መጣሽ ብሎ ከጠየቀሽ ነገ አልቀሻንሽ ነገ እሱ ያንቺና የሱ ህይወት ዘለቂታዊነት የለው የለው ስንት ብር አካውንትሽ ላይ አለ ብሎ ከጠየቀሽ ስንት ብር አለሽ ካለሽ በቃ አለቀ አንቺን አይደለም ይፈልግሽ ብርሽ እስክታልቅ ድረስ አብሮሽ ነው የሚኖረው እስክታልቅ ድረስ አመኝ ጌታን ነው የምላችሁ እስክታልቅ ድረስ ልክ ስታለቀስ ልክ እንዳንቺ ደሞ አንዷን በፌስቡክ ደሞኩ እኔኩ የሚገርምኝኩ አንዳንዴ ጋይስ ጸዳ ያሉ ወንዶችኩ ቢሆንኩ ችግር የለውምኩ በተዋቸው እንደዚህ የሚያረጉት ወንዶችኩ ወይኔ መድኃኒዓለም አባቴ እኔ እንደው ምናቸውን ወዳቸዋቸው ነው የምለውብቴ ገብርኤልን እንዴ የሰው ልጅኮ ቢያስጠረን እንኳን መሽተት አለበት የሚጣፍጥ ሽታ እንዴት ነው ላብላብ እየሸተተ ከሱ ጋር ነው ሪሌሽን ሊኖረኝ የሚችለው አሄት ሂድ እንዴ ያማል እንዴ ለማናገር ራሱ እኮ ጠረን ራሱ መጣፈጥ አለበት ካንተ ጋር ለማውራት ራሱ ሽቶ እንኳን ሊጠረን ይገባል ከዛስ ጋይስ ንቀታቸውስ ደሞ ስታወሯቸው ለምን እንደዚህ ያደረክ ለምን እንደዚህ ያደረክ እሷ አርጉዝናት ለምን እንደዚህ የቤት ክራይ አሬ ራሷ ጉዳይ የራሷ ጉዳይ ነው ምና እንዴት አባታቸው እንደሚያደርጋቸው እኔ እኮ 3 ወንዶች አናግሬያለሁ በእንደዚህ ጉዳይ ማለት